ዛሬ ስለ ሰላም ስምምነቱ አተገባበር ሁሉም እየተነጋገረ ነው ፖለቲካዊ ልዩነትን በንግግር ለመፍታት ብዙ ርቀት ተኪዷል የሰላም ተግባሩ ላይ ለመድረስ ግን በዚያኑ ልክ ዋጋ ተከፍሏል ውዶች ተሰውተዋል ራሳቸውን ለወገንና ለሀገር አሳልፈው የሰጡም አሉ የሀገር መከላከያ ሰሜን ሕዝ መጠቃቱን ተከትሎ እርሱን ለመታደግ ቀድሞ የደረሰው የአማራ ልዩ ኃይል እንደሆነ ተደጋግሞ ይነገራል ኋላም ከጥምር ጦሩ መዋቅር ጋር የተሰራ ታላቅ ጀብዶ አለም ይህን ከወቅታዊ አቋም ጋር አያይዘን በስፋት ተመልክተነዋል አብራችሁን ቆዩም። ወታደር ነኝ የሚል ድንቅ ዝማሪ አለም የወታደርን ቆራጥነትና ጽኑ ዓላማ የሚያሳይ እውነቱ ወደ ሰሜን ኢትዮጵያ ይወስዳል። ወይም ሰሜን እዝን እንዲያስታውሱ ብዙዎችን ያስገድዳቸዋል መቼም እዙን ሳያስታውሱ ስለ ወታደር ጀብዱ ማውራት አይቻልምና ጥቂት ይህንን እንመለከታለን እለቱ ሰኞ ነበረም ጥቅምት 23 ቀን 2013 ዓ ም ለጥቅም 24 አጥቢያ ማለት ነው የሀገር መከላከያ ሥራዊት በትግራይ የአርሶ አደሩን ሰብል እያሰባሰበ ውሎ አረፍ ብሏል ሌሊቱን ምን እንደተዘጋጀለት የሚያውቀው ሕወሀት ብቻ ነው ክህደት ተፈጽመል ክህደቱ ገና በሐሳብ ደረጃ ያደገ ነበር በአፍሪቃ ትልቅ ከተባሉት ተርተ የሚጠቀሰውን እዝ ለማፍረስ የዓመታት ጥናት ተደርጓል ጊዜው ደረሰና በደረቅ ሌሊት ተፈጽሟል እዝ እንዲያ ባሳቻ ሰዓት እንዲጠቃ ሆኗል በማግስቱ የተሰማው ዜና የሐዘን ነው ሁሉንም አስደንግጧል ጠቅላይ ሚኒስትር አብይ አህመድ እሳት ለብሰው እሳት ጎርሰው በቴሌቪዥን በቃሉ ይህ ስግብግብ ጁንታ ነው አሉ። ሁኔታውን ተነጋገሩበት ቀስ በቀስ መረጃዎች እየሾሉኩ ወጡ። የአማራ ክልል ልዩ ኃይል ሰሜን ዝን ለመታደግ ፈጥኖ መድረሱ ተሰማ። ጦርነቱ በሃት ጀማሪነት መክፈቱ የተረጋገጠው ወዲያውኑ ነው። ከዚያ በኋላ የሆነውን ብዙዎች አስታውሱታል። ላለፉት ሁለት ዓመታት በጦርነት ኢትዮጵያ ቆይታለች። በታሪክ አውዳሚ ሊባል የሚችል ጦርነት በትግራይ በአማራና በአፋር ምድር ከተካሄደ በኋላ የኢትዮጵያ አሸናፊነት እውን ሆኗል ለዚህም ብዙዎች መከላከያን አመስግነዋል ፋኑንም እንዲሁ የአማራና የአፋር ልዩ ኃይልንም ጭምር ሚሊሻውም ተመስግነዋል ፌዴራል ፖሊስም አለበት አጠቃላይ ህዝቡም ተመስግነዋል ነገር ግን አንድ ክፍተት አለ ሲሉ አስተያየት የሚሰጡ ይህን ያሳስባሉ ክፍተቱ የአማራ ልዩ ኃይል በሠራው ጀብዱ ልክ አለመመስገኑ ነው ይህ ብዙዎችን ያነጋገረ ነው ምናልባት የልዩ ኃይሉ ጀብዱ ሳይሰማ ሳይዘመርለት እንዳይቀር የሚያሳስቡ በርክተዋል ይህንንም እዚያው በሀገር መከላከያ ሰራዊት ውስጥ ያሉ አባላት ይናገሩታል ጀብዱ ሰርቷል ይላሉ ጀብዱ ቀበሌ ወረዳን መታደግ አይደለም ከቀበሌ ከወረዳ ከፍ ያለ ነው ሀገር ታድጓል የሚሉት የዘንድሮ የልዩ ኃይሉ ተጋድሎ ደግሞ እጅግ የተለየ ነው ህወት መከላከያን ቆረጥን ሲል በልዩ ኃይል ተቆርጦ እንዲመታ ሆኗል ከሱዳን መጥቶ ውልቃይትን ለመውረር የመጣው ኃይል በልዩ ኃይሉ ተመልሷል ሰሞንኛውን የሰላሞሬ እንዲመጣ ከተዋጉት ውስጥ የጥምር ጦሩ አካል የሆነው የአማራ ልዩ ኃይል ሚና ከፍተኛ ሆኗል ሰሜን ዝ እንደተጠቃ አገሩን እየጣስኩ አዲስ አበባ ገባለ ያለው ህወሀት ከውልቃይት ጠገዴ እንዳያልፍ ተደርጎ የተመትታው በልዩ ኃይሉ ነው ያለ ሊት የአማራ ልዩ ኃይል ህወሀት ከመከላከያ ሰራይት የወረሰውን ከባድ መሣሪያ ማርኮ አዙሮ ተኩሶ ከመከላከያ ፋኖ ሚሊሻና ህዝቡ ጋር የጀመረው ትግል ዘንድሮ በሚያስደምም ሁኔታ ቀጥሎ እየታየ ነው አሁን ደግሞ ልዩ ኃይሉ በአዲስ መልክ የመልመላ ማስታወቂያ ማውጣቱ እየተነገረ ነው መልመላው እስከ አራተኛ ክፍል ትምህርታቸውን የዘለቁትን ጭምር ኖ ተመዝገቡ ብሏል የሕዋትን የትግል ስልት የተረዳ ዝግጅት ነው እየተባለ ነው ህወሀት እየተደራደሩ ለጦርነት መዘጋጀት የሚል መርህ ሲከተል ኖሯል ከስምምነቱ በኋላ ህወሀት እየተከተለ ያለውን የትግል ስትራቴጂ መመርመር አስፈላጊ ሆኗል ይህም እየተደራደሩም የተደራደሩትንም እየተገበሩ ለማሸነፍ መዘጋጀት የሚል ነው እንደ አይነቱን እንቅስቃሴ በትኩረት ከሚከታተሉት ውስጥ የአማራ ልዩ ኃይል አንዱ ሆኖ ተጠቅሷል ከዚህ ቀደም ህወሀት ከሁሉም ብሔራዊ ክልሎች ጋር በውስጥም ሆነ በውጭ ሀገር ንግግር የሚጀምር ግብረ ኃይል ማደራጀቱ ተነግሮ ነበረም ግብረ ኃይሉ የሚጓዘው ዲፕሎማሲያዊ በሆነ መንገድ ነው ተብሏል ይህም ስለ ጦርነቱ መነሻና በትግራይ ላይ ስለደረሰው ሁለንተና ውድመት በተለየ ሁኔታ ኤርትራና አማራ አደረሱብኝ ስለሚለው በደል በቀጣይም ሁሉም ክልሎች በሁለንተና መስኩ ከትግራይ ጎን እንዲቆሙ የሚጠይቅ ነው በተጨማሪም ስለ ውልቃይ ጠገዴ ጠለምት ራያና ኦፍላ ጉዳይ ሁሉም ክልሎች ከትግራይ ጎን ቆመው እንዲወስኑ ለማግባባት ይሠራል ይህን የህዋትን ምክር ሁሉም ክልሎች ተቃውሞ ከትግራይ ጎን ካልቆሙ ነገብ ነርሱ ላይ አደጋው እንደማይቀርላቸው የሚያሳስብ ነው ከተሳካለት የህዋት ግብረ ኃይል በአማራ መካከል ልዩነት ለመፍጠር ይሞክራል ተብሏል ህዋት ይህንን ተልእኮ ለማሳካት ከሁሉ በፊት ከከረመበት ኢትዮጵያን የመጥላትና እናፈርሳታለን ትርክት ወጥቶ ኢትዮጵያ ኢትዮጵያ መሽተት እንዳለበት መወሰኑም በአስደማሚነት እየተጠቀሰ ነው ህወሀት ይህንን ተልእኮ ለማሳካት ከሁሉ በፊት ከከረመበት ኢትዮጵያን የመጥላትና እና ከሚለው ትርክት ወጥቶ ኢትዮጵያ ኢትዮጵያ መሽተት እንዳለበት መወሰኑም በአስደማሚነት የተጠቀሰ ነው ህወሃትን እንዲህ በማይፈልገው ሁኔታ ወደ ሰላማዊ መንገድ እንዲመጣ ያደረጉት መላ ኢትዮጵያውያን ናቸው ኢትዮጵያውያን ይህንን እርምጃ የወሰዱት ደግሞ የጋራ መመኪያቸው የሆነውን የሀገር መከላከያ ሰራዊታቸውን በህዋት ታጣቂ ከጀርባ ስለተጠቃባቸው መሆኑም የሚታወስ ነው ከዚህ ሁሉ በኋላ ዋት ከኢትዮጵያ ጋር በምን መልኩ እንደሚቀጥል መገመት ከባድ ሆኗል ወቀሳውም ፖለቲካዊ ትርጉም የያዘ ነው ለማሳያም ዋት የሰላም ስምነቱ የሚደናቀፈው በኤርትራና በአማራ ኃይላት ነው ብሏል መጀር ጀነራል ታደሰ ወረደ የአማራ ኃይላት ራሳቸውን ችለውም ሆነ ከኤርትራ ጋር ሆነው በቀጣይ ትግራይ ላይ የደህንነት ስጋት መደቀናቸው አይቀርም ሲሉ ተናግረዋል ይህም ውሃት በሁለቱ ኃይላት ላይ ያቀደው ነገር ስለመኖሩ በጨረፍታ እርሳቸው ጠቅሰዋል ሲሉ አስተያየት የሚሰጡአሉ ሆኖም ኤርትራንና አማራን ህወሀት የተባለ የጋራ ጠላት አለን በሚል ጸረ ህወሀት የሆነ የጋራ ጥምረታቸውን ሊያጠናክሩ ካልሆነ በስተቀር አንዳች ፋይዳ ላያስገኝለት ይችላል የሚሉም ጥቂቶች አይደሉም ልዩ ኃይሉም ነቅቼ ይዘጋጃለሁ ያለው እዚህ ላይ ነው ይህ እኩይ እቅድ የሚመጥን ዝግጅትና ምላሽ አስፈላጊ ሆኗል በርግጥ እዋት የሰላም ስምምነቱን ተቀብሎና ታጣቂዎቹን ወደ ካምፓስ ገብቶ ትጥቅ እንዲፈቱ እያደረገ ነው ተብሏል ይህ መቶ በመቶ ላይሆን ይችላል ጥቂት የማይባሉ ታጣቂዎቹን በተለያዩ ግንባሮች በአነስተኛ ቡድን አደራሽቶ ዝግጅት ሲያደርግ ቆይቷል ከዚያ አኳያ ህወሀት ሁሉንም ታጣቂዎቹን ወደ ካምፓስ ገብቶ ትጥቅ እንዲፈቱለት ያደርጋል ወይንስ አያደርግም የሚለው ጥያቄ ገና አልተመለሰም የፌዴራሉ መንግሥት በጉዳዩ ላይ በቂ ማብራሪያ እስካሁን አልሰጥም ከተቻለ ከህዋት ጋር የተቀናጀ የጋራ ማብራሪያ እንዲሰጥ የሚፈልጓሉ ይህ ከሆነ ስጋቱን በተወሰነ መጠን ይቀንሰዋል እንደተባለው ህወሀት ያቀደው ቢሳካለት የአማራ ክልላዊ መንግሥት ይህንን እውነት አገምግሞ ምን ያክል አማራን ከህዋት ታጣቂዎች ጥቃት ለመከላከል የሚያስችል ሁለንተና ያቅማለው የጸጥታ ተቋማትን እየገነባ ነው ወይ የሚል ጥያቄ የሚያነሷሉ ህወሀት ከዚህ ቀደም ስለ ሰላም ስምነቱና ተገባበሩ ታጣቂዎቹን ማነጋገሩ የሚታወስ ነው ውይይቱን ተመርኩዘው ከወጡ መረጃዎች መረዳት እንደተቻለው በሰራይቱ ዘንድ የተደረሰበት ድምዳሜና ስምምነት ትጥቅ ለመፍታት ባድመ ወልቃ የተገደ ጠለም ተናራያ እንደ ቅድመ ሁኔታ የህልውና ጉዳይ ናቸው የሚል ነው ይህ ህዋት ኤርትራንና አማራን የቀጣይ ስጋቶቼ ናቸው ሲል የፈረጃቸው ከዚህ መነሻ እንደሆነ ልብ ማለት ያስፈልጋል ሲሉ የፖለቲካ ተንታኞች ያሳስባሉ ባድመ ከሁለት ዓመታት ድማፋሳሽ ጦርነት በኋላ ባልጀርሱ ስምምነት መሰረት የኤርትራ እንዲሆን ተወስኗል ከውህደቱ በፊት ህወሃት ባለበት የኢህአዴግ ሥራ አስፈጻሚም ስምምነቱ በሙሉ ድምፅ ተግባራዊ እንዲሆን ወስኗል ዛሬ ኤርትራ ባድመን ከእጁ አስገብታለች ካሁን በኋላ ኤርትራ ይህንን ሐቋን አሳልፋ ትሰጣለች ተብሎ የሚጠበቅ አይደለም ጦሯንም ያሰፈረችው ድንበሬ ከምትለው እንጂ ትግራይ መሬት ላይ አለመሆኑን ደግማ ደጋግማ ተናግረዋለች እንዲያውም የኤርትራ ፕሬዝደንት ኢሳያስ አፎርቂ ቃል በቃል የተናገሩት እንዲህ የሚል ነው የኤርትራ ጦር እንደሚወራው በትግራይ ውስጥ የለም የኤርትራ ጦር በኢትዮ ኤርትራ ድንበር ላይ በሁለቱ ሀገራት ትብብር አካባቢውን ከወረራና ከጥላት የመጠበቅ ኃላፊነቱን እየተወጣ ነው ይህ የህዋት ቅዠት በሬ ወለደው ነው ሲሉ አስተያየት መስጠታቸው እየተነገረ ነው ሆኖም በህዋት ቤት ባድመ ካልተመለሰች በትግላችን እንቀጥላለን የሚል አቋም አለም የወልቃይ ጠገዴ ጠለምት ራያና ውፍላ ጉዳይም በቀላሉ መፍቲያ ያገኛል ተብሎ የሚታሰብ አይደለም በአጠቃላይ የህዋት እቅድ ሲገመገም ወሃት የሰላም ስምምነቱን የተቀበለው ሙሉ በሙሉ ተሸንፎ ሳይሆን ጊዜያዊ የኃይል ሚዛን መዛባት ስለገጠመው ስልታዊ የተገለውጥ ማድረግ አስፈልጎት ነው የሚሉ በርካታ ተንታኞች አሉ ይህን ስልታዊ መንገድ ተከትሎ ከሁሉ በፊት ሰብዊ እርዳታ ወደ ትግራይ እንዲገባ ከፍተኛ ግፊት ሲያደርግ ቆይቷል በሂደት ይህንን ሰብአዊ ድጋፍ ተጠቅሞ ኃይሉን እንደገና ይገነባበታል የሚል ስጋት በብዙዎች ዘንድ አለም መጨረሻ ላይ አጠቃላይ ስምምነቱን በማፍረዝ ከቻለ የፌዴራል መንግስቱን ካልሆነለትም ኤርትራን ጨምሮ በዋነኝነት ለአማራ ሰላምና ልማት ስጋት የሆነና እየረበሸ የሚቀጥል የታጠቀ ኃይል ለመገንባት ወደ ኋላ እንደማይል እየተገመተ ነው ከዚህ አንጻር ህወሀት ለኢትዮጵያ ስጋት ሆኖ ሊቀጥል የሚችል ቡድን ስለመሆኑ ተደጋግሞ እየተነገረ ነው የፌዴራል መንግስቱ ህገ መንግስት ኃላፊነቱን እንደተጠበቀ ሆኖ የአማራ ክልል ሁለን ተናይ እንዲላበስ የሚያሳስቡ በርክተዋል የአማራ ህዝብ ከመቼውም ጊዜ በላይ ወቅቱን የዋጅና ለወቅቱ የሚመጥን የህዋትን እኩይ ባህሪ በውሉ የተረዳ ቀድሞ የሚያስብ አመራር በየደረጃው እንደሚያስፈልገው ለጉዳዩ ቅርበት ያላቸው ያሳስባሉ ይህ ማሳሰቢያም ለአፋር ክልል ጭምር የሚሠራ ነው የአማራ ክልል ልዩ ኃይል ወቅታዊ አቋም ህዋት እንደተገመተው ዳግም የሚዘጋጅ ከሆነ ትይዩ ሊቆም የሚችል ጥቃቱን የሚቀለብስ የጸጥታ ኃይል ማዘጋጀት አስፈላጊ ነው ከሚል የመነጭ ነው ተብሏል አበቃን መልካም ጊዜ ተመኘን